የባህር ዳር ዙሪያ ፍርድ ቤት በዛሬ ዕለት ፋኖ ዘመነ ካሴን ነጻ ማለቱ ተነገረም በአንዋር መስጊድ የነበሩ በቁጥር እጅግ በርካታ ሰዎች በሰላም እንዲወጡ ተደርጓል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሸህ ሱልጣን አማን ኢባ እና የበላይ አመራሮች በአንዋር መስጂድ ከደረሱበት ጊዜ ጀምሮ ከፍተኛ የማረጋጋት ስራ በመስራት አንድ ሻሂድ ወይም መስዋዕት የሆነ ሙስሊም እና ጉዳት የደረሰባቸው ወደ ሆስፒታል እንዲሄዱም አድርጓል የጁማ ሰላት ለመስገድ በአንዋር መስኪድ የተቀናኙ በተፈጠረው ችግር ምክንያት በመስኪዱ ቅጥር ግቢ ውስጥ ተጋግተው የቆዩ ምእመናን ወደ በሰላም ከሰኙ በኋላ አንድም ሰው እንዳልቀረ ካረጋገጡ በኋላ አመራሮች የመስኪድን ቅጥር ግቢ ለቀው ወጥተዋል ምክር ቤታችን ለሞቶች ጀነት እንዲወቅፋቸው ለቤተሰቦቻቸው ና ለመላው ሙስሊም ማህበረሰብ ለተጎዱትም ቶሎ ማገገምን ይቸር ዘንድ አላህ እንጠይቃለን በቀጣይም ህዝብ ሙስሊም የተፈጸመበት ያለውን አላግባብ የመብት በተገቢው መልኩ መፍትሄ ያገኝ ዘንድ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ ውሳኔ መሰረት ተቋቋሞን ዘጠኝ አባላት ያሉ ኮሚቴን ና ምክር ቤታችን የሚሰጠው አቅጣጫ እንደ መሪ ተቋም በማክበር ተግባራዊ እንዲያደርግ እንጠይቃለን አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሰበር ዜና አርበኛው ዘመነ ካሴ ነጻነህ መባሉ ተሰማ መስከረም ወር 2015 በቁጥጥር ስር የዋለው አርበኛ ዘመነ ካሴ ዛሬ ግንቦት 25 2015 በባህር ዳር ከተማ አካባቢው ከፍተኛ ፍርድ ቤት በኋላ ችሎት ነጻነህ መባሉ የአዲስ ማለዳ ምንጮች ገልጸዋል አርበኛ ዘመነ ካሴ በመስከረም ወር በቁጥጥር ስር ውሎ መስከረም 23 2015 በባህር ዳር እና አካባቢዋ ከፍተኛ ፍርድ ቤት ቀርቦ የሰባት ቀን ቀጠሮ ተሰጥቶት እንደነበር የሚታወስ ነው መመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠው አስር ቀናት ውስጥ ምርመሬን ማጠናቀቅ አልቻልኩም በማለት ተጨማሪ አስራ አራት ቀን እንዲሰጠው ጠይቋል የአርበኛ ዘመነ ካሴ ጠበቆችም ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት አራት ወራት ያጣራ በመሆኑ ፍርድ ቤቱ ባለፈው ችሎት ውሎ የፈቀደ አስር ቀናት በቂ መሆኑንና ሌሎችን መከራከሪያዎች አቅርበዋል ስለዚህም የጊዜ ቀጠሮ መስጠት አያስፈልግም በማለት ተከራክረው ዘመነ ካሴ በዋስ እንዲለቀቅ ለፍርድ ቤቱ ጠይቀዋል የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ያለው ከፍተኛ ፍርድ ቤቱ ምርማሪ ቡድኑ ከጠየቀው 14 ቀናት ውስጥ የሰባት ቀን ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 2015 ድረስ ምርመራውን እንዲያጠናቅቅ ትዛዝ ተሰጥቶት አርበኛ ዘመነ ካሴም ወደ ሰባቲም ሰባታሚት ሚት መረሚያ ቤት መመለሱን ከዚህ ቀደም መዝገቡ ይታወሳል የአርበኛ ዘመነ ካሴ ጠበቆች የክስ መቃወሚያ ማቅረባቸውን ተከትሎ አቃቤ ህግ መልስ ለመስጠት የክስ ችሎት ለመስማት ጊዜ ይሰጠኝ ማለቱ አይዘነጋም ፍርድ ቤቱ አቃቢ ህግ በጠየቀው መሰረት ለህዳር 122015 ቀን 9 ሰዓት በድጋሚ እንዲቀርብ ትዛዝ ተሰጥቶ አርበኛ ዘመነ ካሴ ለፍርድ ቤቱ የቃልና የጽሁፍ አቤቱታን እንዲያቀርብ ተደርጓል በመጨረሻም ጊዜ ግንቦት 252015 ቀን 7 ሰዓት በኋላው ችሎት አርበኛ ዘመነ ካሴ ከወንጀል ነጻ መባሉ የአዲስ ማለዳ ምንጮች ገልጸዋል አዲስ ማለዳ ይህን ዘገባ እስካጠናቀረበት ጊዜ ድረስ ዘመነ ከማረሚያ ቤት ወጣ ማወቅ ተችሏል ዘገባው የአዲስ ማለዳ ነው በአሳዛኝ ሁኔታ በአንዋር መስጊድ በጁማ ስግደት ወቅት ፖሊስ በሰነዘረው ጥቃት የሟቾች ቁጥር አስር ደርሷል የመንግስት የጸጥታ አካላት ጉዳት የደረሰባቸውን የሚያነሱ አምፑላንሶች ወደ አካባቢው እንዳይገቡ ከልክሏል በዛሬ ሁለት በአዲስ አበባ አንዋር መስኪድ የጸጥታ አካላት በሰነዘሩት ጥቃት የሟቾች ቁጥር አስር እንደደረሰ አምባ ዲጂታል ካይን አማኞች ያሳስበው መረጃ ያመለክታል በመቶዎች የሚቆጠሩ ሰዎችም መቁሰላቸው የተገኘው መረጃም ያመለክታል የጸጥታ አካላት በተጣሉት ክልከላ እስከሬኖችን ማንሳትና ቁስለኞች ወደ ጤና ተቋማት ማድረስ አለመቻሉም ታውቋል ይህም የሟቾች ቁጥር ከፊል ሊያደርገው እንደሚችል አማኞች አመልክተዋል የፌዴራል እስልምና ጉዳዮች ያወጣውን መመሪያ በመከተል ምንም አይነት ተቃውሞ እንዳልነበር የገለጹት የአይን እማኞች ከጸጥታ አካላት የተተኮሰ ድምጽ የተሰማው ስግደት ከማጠናቀቁ በፊት እንደነበር አመልክተዋል ይህንኑ ተከትሎ በተነሳው አለመረጋጋት ፖሊስ በምእመናን ላይ በመተኮስ እስካሁን የአስር ምእመናን ህይወት ማለፉ የተነገረው ከቱማ ስግደት አስቀድሞ በመስኪድ ዙሪያ እንዲሁም በመርካቶና አካባቢው ፖሊሶች ሱቆች ቀድመው ባህል ሲያዘጉ ነበር ያሉ ሲሆን በመስኪዱ ዙሪያም ሪፐብሊክ ጋርድ ፌዴራል ፖሊስ ፈጥኖ ደራሽ ና የደህንነት አካላት ሲያንዣብቡ መታየታቸውን አመልክተዋል በዚህም ሰበብ ባኗር መስኪድ ከወትሮ በተለየ የሰጋች ምእመናኑ ቁጥር ዝቅተኛ እንደነበረም የአይን እማኞች ጨምረው አመልክተዋል ፖሊስ በከፈተ ቶክስ ከመሞቱ በተጨማሪ በርካቶች በመስኪድ ውስጥ በጥይት ተመተው መውደቃቸው ሲገለጽ እስካሁንም ድረስ የህክምና እርዳታ እንዳላገኙም ተብሏል ከዚህ ጋር በተገናኘ በመስኪዱ ቁስለኞች ለማውጣት ያቀኑ አምፑላሶችም በጸጥታ ኃይሎች እንዲመለሱ ሲደረግ መመልከታችን የአይንማኞች ማኞች ተናግረዋል ፖሊስ በመመና ላይ የወሰደው እርምጃ በአኗዋር መስጊድ ሳይገታ እንደ ጣሊያን ሰፈር ባሉ የመስጊድ አጎራቦች ሰፈር ተዛምቶ በንጹህ ላይ ጉዳት መድረሱም የአይን እማኞች መረጃ ያመለክታል ይህ መረጃ እስከ በት ደቂቃ ድረስ ከሲኒማ ራስ ከማዘጋጃ ቤት ና አውቶቡስ ተራ አቅጣጫ ወደ አኗዋር መስጊድ የሚወስዱ መንገዶች በፖሊስ ዝግ ተደርገው ይገኛሉ ለመመናን ህልፈት ሰበብ የሆነው ክስተት በተመለከተ ከመንግስት በኩል እስካሁን ድረስ ይፋዊ መረጃ አልተሰጠም የ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕሬዝዳንቱ ልዩ አማካሪ የሆኑት ኡስተዝ አቡበክር አህመድ በፌስቡክ ገጻቸው ለመንግስት ጸጥታ ኃይሎች በአስቸኳይ ድረስ ባሉበት መልእክት የጁማ ሰላትን ለማስወገድ ከቤት ወጣንና በመስጊድ ያለው ንጹዋን ህዝበ ሙስሊም ላይ ያለምንም ርራሄ በጥይት ያህል እርምጃ መውሰድ ኢሰባዊ ተግባር ነው ሲሉ እርምጃውን አወግዘውታል በታላቁ አንዋር መስጊድ በሰላማዊ ምእመና ላይ የደረሰውን ጉዳት ተከትሎ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሃጂ ኢብራሂም ቱፋ ከሚመለከተው የፌዴራል ፖሊስ ኮሚሽን ጋር የተፈጠረውን ቀውስ ለማረጋጋትና በአስቸኳይ የተጎዱትን በሚቻል በሚቻልበት መንገድ ላይ እየተነጋገሩ መቆየታቸው ተሰምቷል በተፈጸመው ጥቃት ጉዳት የደረሰባቸው መመና የህክምና እርዳታ እንዲያገኙ ወደ ሆስፒታል እንዲወሰዱ አምፑላስ ወደ ቦታው እንዲደርስ እያደረጉ ይገኛሉም ተብሏል ታላቁ አንዋር መስኪድ ከውጥረት ነፃ እንዲሆን በመስኪድ ውስጥ የሚገኙ መመናን በሰላም ወደ ቤታቸው እንዲገቡ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ። ሄ ሱልጣን አማን ጨምሮ ሶስት ከፍተኛ አመራሮች ከመጅሊሱ ተወክለው ወደ ቦታው በማምራት ከፀጽታ ኃይል ጋር ይህን ተፈጻሚ እንዲሆን እየሰሩ ይገኛል ተብሏል ከሁሉም ነገር በፊት ሰብአዊነት መቅደም ስለሚኖርበት የተጎዱትን ወደ ህክምና ቦታ ለማድረስና በመስጅዱ ያሉ ምእመናን በሰላም ወደ ቤታቸው እንዲገቡ ለማድረግ በሚያደርገው ጥረት በአንዋር መስጊድ ና በዙሪያው ያለው የጸጥታ ኃይል ይህ ተፈጻሚ እንዲሆን የበኩሉን ሀላፊነት እንዲወጣ ጥሪ ያቀርቧል ኡስተዝ አቡበክር አህመድ አምባሳደር ኡስተዝ ሀሰን ታጁ በዛሬ ሁለት በታላቁ አንዋር መስኪድ ና በሌሎች መስኪዶች የመንግስት የጽታ ኃይሎች የወሰዱትን የንጽዋን ዜጎች ህይወት የቀጠፈና ያቆሰለ የኃይል እርምጃ በየትኛው መመዘኛ ተቀባይነት የለውም እንደ አይነት ያልተገቡ እርምጃዎች ቀውስን በማባባስና የማህበረሰቡን ምሬት በመጨመር በሀገር ላይ አደጋ የሚደቅኑ አስፈላጊ ውጤቶችን ሊያስከትል እንደሚችል የሚመለከተው አካል ሊረዳ በተገባ ነበር ለሟቾች ጀነት ለተጎዱት ፈውስን ለቤሰቦችን መጽናናትን እንመኛለን